የኢትዮጵያን የመንገድ ላይ ምግቦችና ባህላዊ አመጋገብ ሊያስወድድ የመጣው ፈረንጅ threatening and deadly I'm scared all right let's go eat and drink looks good good sony yemegib expert now rasun indiano na milaw bergitim expertnetun baalam zuriya bemazur asmaskrwal yemay mokraw yemegib aynet yellem kemirab eske misraq kesamen eske dabub beye alam tigna meddarasha yetezawawara megib ikamsal bahal yastawawqal ከመገብ ጋር ሀገርና ባህል አብሮ ይኖራልና የሚጠየፈው አሊያም የነሳል ቀምሰም የሚለው የመገብ አይነት የለም ለማለት ይቻላል በእሳት ከበሰለው እስከሚንቀሳቀስ ነገር ተመግቦ አሳይቷል በውሃ ከተቀቀለው በአንፋሎት ሞከከስ ካለው ተመግቧል በቅርቡ ወደ ሀገራችን ጎራ ብሎም እጅግ ማራኪና አስጎምጂ የሆነውን የኢትዮጵያን ምግብ ቀምሷል ይህን የዓለም ምግብ ቀማሽነቱን በደንብ ለማረጋገጥ የምድር ቀደምት ምድር የ13 ወር ጸጋ ያላትን ሀገር ሲጎበኝ ትዕይንቱ ማራኪና በሚሊዮን የታየለትም ነው በዚህ ቆይታው ላይ እጅግ የሚገራርሙና እንኳንስ ለሌላው ለኛም ለሀበሾች የሚያስጎመጅ ቅንብሩን ሰርቶ ለዓለም አጋርቷል መላው ዓለም ላይ ያሉ ከ10 ሚሊዮን በላይ ተከታዮቹም የለቀቀውን ቅንብር በማየት እየተደሰቱና ወደ ኢትዮጵያ ለመምጣት እያቀዱ ያሉ መሆናቸውን በአስተያየት መስጫ ሳጥን ውስጥ በመናገር ላይ ናቸው ዛሬ እስኪ ወደ መዝናኛውና ትኩረት ሳቢ ወደ ነበረው የሶኒ የምግብ ኤክስፐርቱ የአዲስ አበባ ጉዞና ከጉርድሾላ ገበያ እስከ መርካቶ ከኢልማስ ጋቤት እስከ መንገር ላይ ምግቦች ከማዘር ቤቶች በጋሪ እስከሚገፉ ቁልቋል ድረስ በሚያስጎመጅ መልኩ ያስተዋወቀውን ሂደትና ጠቃሚ ነገር እየተመለከትን አብረንን ጎብኘ በትበሉም ባትበሉም ከዚህ ቪዲዮ በኋላ ለመብላት እንደምትወጡ እምነታችን ነው ሰላም ያክብሮት ሰላምታችን በያላችሁበት ይድረስ እንደምን ቆያችሁ ይህ ሰሞነኛ ሰምታችኋል ነው ሰሞነኛችን መረጃዎችን በዳበረ ትንታኔ አዳብረን የምናቀርብበት ነው እናም የቻናላችን ቤተሰቦች እንኳን ደህና መጣችሁ አዳዲስ እንግዶች የቻናላችን ቤተሰብ እንድትሆኑ ጋብዘን እንላፍ በአለማችን ላይ ያሉ እሱን መሰል ተጽኖ ፈጣሪ የሆኑ ሰዎች ወደ ተለያዩ ሀገራት በመጓዝ የሚሰሩት ቪዲዮ ከማስታወቂያ በላይ ትልቅ ዋጋ የሚሰጠውና ከፍተኛ የሆነ አቅም ያለው ነው ምክንያቱም እንዲህ አይነት ሰዎች የሚሰማቸውን በቀጥታ ስለሚናገሩ ወይም በግልጽ የሚታየውን በቀጥታ ያለመቀባባት ስለሚያሳዩ በብዙዎች ዘንድ ተሰሚነት አላቸው ስለዚህ ሲጎበኙ ማስታወቂያ ተከፍሎ በትልልቅ ሚዲያ ከማስተዋወቅ በላይ የእውነትም ተጽዕኗቸው እጅግ ከፍተኛ ነው በአዲስ አበባ ጎዳናዎች ላይ የሚታዩ አንዳንድ ክንውኖች ለእኛ ወይም በሀገር ውስጥ ላለን ምንም እንኳን የለመድነው ቢሆንም አንዳንዶቹ ክንውኖች ጊዜ ሰጥተን ባለማየታችን የምንጸጸትበትም ነው እንዴ ይህም ነገር አለ እንዴ እንዲህም ይሰራል እንዴ የሚያስብል ነው ሶኒ በሾላ ገበያና በመርካቶ ብሎም ስም ባለው ስጋ ቤት እንዲሁም አነስተኛና መካከለኛ ምግብ ቤቶች ድረስ በመውረድ ሁሉንም ቀምሶ ማሳየት ብቻ ሳይሆን አሰራሩንም አስመልክቷል best ever food እና በተለያዩ የማህበራዊ ሚዲያ ቻናሉ በኩል የሚያሰራጫቸው ቪዲዮዎች ከፍተኛ ተመልካች ያላቸው ሲሆኑ ሚሊዮኖች የሚመለከቱት ነው ሀገራችን በመጣ ጊዜም በሾላ ገበያ በነበረው ቆይታ እኛ በተለምዶ ማዘር ቤቶች የምንላቸውን አሁን ምንም እንኳን በብዛት ፈርሰው የአዲስ አበባን የመካከለኛና ዝቅተኛ ተመጋቢን ክፍተት ያሰፉት ቢሆንም በእነዚህ ቤቶች ድረስ በመግባት ምግቦችን ቀምሷል አሰራራቸውና አቀራረባቸው የሚያምር መልካም የሆነ እይታ ያለበትን እየመረጠ ማሳይቷል እንደ አንዳንድ ተንኮለኛ የሚዲያ ማሰራጫዎች የፈራረሱና የቆሸሹትን ወይም ለአይን የማያምረውን ተደግፎ ለማሳየት አልሞከረም በነገራችን ላይ ተላላቅ የሚባሉ ሚዲያዎች ሳይቀሩ የአፍሪካን ምስል ለማቆሸሽ በሚመስል መንገድ መልካምን ነገር ማግሏትና ማሳየት አይወዱም ሶኒ ግን ያንን አላደረገም በእርግጥ በአነስተኛና በመካከለኛ ገቢ ለሚተዳደሩ ወይም ለማንኛውም እዛ ጋር ያለን ምግብ ቤት ለሚመገቡ ሰዎች ተብሎ የሚሰሩ ምግቦች በአንዳንድ ቦታዎች ላይ ለእይታ የማያምር ነገር ቢኖርም በምግብ በኩል ግን እነሱ ተመራጭ እንደሆኑ የብዙዎች ምስክርነት አለ ምክንያቱም የሚሰራውን ፊት ለፊት ስለምናየው እንዴት እንደሚበስልና ምን በግብአትነት እንደሚጨመርበት ይታወቃልና ሶኒም ይህን ነው ያደረገው
ጎመን ጥብስ እንደ ፓስታና ፍርፍር መስር እንዲሁም ጎመን አንድ ላይ ተቀላቅሎ የሚመጣው ምግብ ለእይታ ማራኪና በሚገባ የሚያጠግብ ነው። ማዘር ቤቶችን የሚያስናፍቅ ነው። እንደ እርጥብ ያሉ በዳቦ ውስጥ የድንች ፍራይስ ተከትፎ የሚጨመርበት የመንገድ ላይ ምግቦች ዋጋቸው ተመጣጣኝና ጣፋጭ መሆናቸውን ይናገራል። በቀላሉ እዚያው ተሰርተው እዚያው የሚደርሱ እንደ ሽሮ ያሉ ፈጣን ምግቦች የሀገራችን ፋስት ፉድ ልንለው የምንችለው ነው። ሽሮ ጣፋጭና በቀላሉ ልትሰራ የምትችል ናትና ተወዳጅ ናት። በተለይ በከተማችን በሺዎች የሚቆጠሩ ሽሮ ቤቶች አሉ። ከአምስት ሚሊዮን ሕዝብ በላይ ባላት አዲስ አበባ በእርግጥ ከጊዜ ወደ ጊዜ የእህል ዋጋ መናር ቢያንገዳግዳትም በርካታ የምግብ አማራጮች እንዳሉም ያየንበት ነው የሶኒ ቅኝት። በእርግጥ ይህን አልወደድኩትም የሚል ቃል ከእሱ ባንሰማም የሚቀምሳቸው ምግቦች ሁሉ እንደወደዳቸውና እንደተመቹት ይታያል። በጋሪ እየተገፉ ከሚሸጡ ቁልቋልና እስከ ጥሬ ስጋ በመቅመስ ያጣጣመው ሶኒ በየአይነቱን እጅግ እንደወደደውና አቀራረቡም እንደማረከው ይመሰክራል። በሀገራችን በተለይ በህዝበ ክርስቲያኑ በኩል የሚጾመውን ጾም ምክንያት በማድረግ ይህ በየአይነቱ የበለጠ እንደሚበላም ለተመልካቹ ይገልጻል። በጥቂት ሀገራት ብቻ ያለውን የጥሬ ስጋ አመጋገብ ስርዓት እየቀመሰው የምግብ ኤክስፐርቱ ይህ ከባድ እንደሚሆንበት ግልጽ ነው። ያልበሰሉ ምግቦችን ማጣጣም በተለይ ከውጭ ለሚመጡ ሰዎች አስቸጋሪ ነገር ነው። ከተለማመዱት በኋላ ግን የሚመርጡት ይሆንና ያርፋል። ሌላውና አሪፍ ነገር ለተመልካቹ የሚያሳየው የሚቀምሰውን ምግብ አሰራር ኩሽና ድረስ ወርዶ ማየቱና አሰራሩን ለተመልካቹ ማሳየቱ ነው። ሽሮን ሲቀምስ ኩሽና ድረስ በመውረድ አሰራሩን የሚያሳይ ሲሆን ከመነሻዋ እስከሚገባበት ግብዓት እንዲሁም እስከሚሰራበት ቁሳቁስ ድረስ መታየቱ ምግቡን ለመቅመስና ለማጣጣም አንጀትንና ሆድን የሚከፍት ነው። የዶሮ ወጥን ከገበያ ግዢ እስከ ረጅም ደቂቃ የሚወስደው ቁሌቱ ብሎም የእንጀራ አሰራርንና ሂደቱን ለተመልካች በማሳየት የበለጠ ትኩረት የሚስብ ሆኖ ያቀርበዋል። ምግቦቹ የሚቀረጹበት መንገድና የሚታዩበት ስልት ደግሞ በፍጥነት ወደ ሬስቶራንት እንድናመራ የሚገፋፋ ነው። በውጪ ላሉ የሀገራችን ዜጎች ደግሞ ሆድ የሚያስብስ ሊሆን ይችላል። አይዟችሁ፣ አንድ ቀን ትመጡና እንደ ልባችሁ ታጣጥሙታላችሁ። የሀገራችን ባህላዊ ምግቦች በፕሮቲን የበለጸጉ፣ በቫይታሚን የዳበሩ፣ በውስጣቸው ብረት ያለውና እኛን ብረት ያደረጉን ናቸው። እንደውም አንድ ዝነኛ ሰው ኢንተርቪው ላይ እንጀራ ሱስ ነው ይላል። እውነትም እንጀራን የለመደ ሌላ ምግብን የፈለገ ቢያጣጥም አዙሮ ሱሱ እንጀራ ላይ ይጥለዋል። እንጀራ ሳይበሉ ከአንድ ሳምንት በላይ የሚቀመጡ ሰዎች የታደሉ ናቸው ለማለት ሁሉ ያስችላል። ኢትዮጵያውያኖች በተለይ ከስጋ ጋር ያለን ፍቅር የተለየ ነው። ምንም እንኳን በርካታ የቀንድ ከብቶች በሀገራችን ቢኖሩም በቀንድ ከብት አፍሪካን ብንመራም በአንጻራዊነት በሀገራችን ስጋ እጅግ በጣም ውድ ነው። አሁን አሁንማ ስጋን መብላት እንደ ቅንጦት ሁሉ ሳይቆጠር አይቀርም። ያም ቢሆን አሁን አሁን ስንቀናጣ ቀደም ባለው ጊዜያችን እንደ ልባችን ስንበላው ስጋ በየአይነቱ የሚሰራና የብዛቱና የማጣፈጫ መንገዱ የሀገራችን ይለያል። ጥብስ፣ ቅቅል፣ ክትፎ፣ ቁርጥ፣ ሸክላ ጥብስ እያልን ስምና አሰራር እያበጀን ለማዕድ ማቅረብን እናውቅበታለን። የማህሙድ አህመድ ሙዚቃ እዚህ ጋር ትዝ አለኝ። ምግብን መስራት በሚገባ ሀበሻ ያውቃል። ይህን ደግሞ እንደ ሶኒ አይነቱ ዓለም አቀፍ የምግብ ኤክስፐርቶች መጥተው ሲያደንቁት ብቻ አይደለም፣ ሲያጣጥሙት ማየት መልካም ነው። ለሀገራችን ሕዝብ ሁሉ በሚገባ ማጣጣምን እየተመኘን እዚህ ጋር ብናበቃ ሳይሻል አይቀርም። እናንተስ መሰናዶውን እንዴት አያችሁት? ሀሳብ አስተያየታችሁን አጋሩን። እኛ እዚህ እናብቃ። መሰናዶውን ከወደዳችሁት ላይክ፣ መሰል መሰናዶዎች እንዲደርሷችሁ ደግሞ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።